ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። ብዙዎቻችሁ በውስጥ መስመር በጠየቃችሁ መሰረት ከፌስቡክ ላይ ያየናቸውን ቪዲዮዎች እንዴት አድርገን ማውረድ እንደምንችል አሳያችኋል። ፌስቡክ ላይ አይተን መጫን የፈለግናቸውን ቪዲዮዎች እንዴት አድርገን በቀላሉ በፈለግነው የጥራት ደረጃ እንዴት አድርገን ዳውንሎድ ማድረግ እንደምንችል አሁን አሳያችኋለሁ። በቀጥታ ወደ መረጃው እናልፋለን። ከዛ በፊት ግን ይሄ አዲሱ ቻናሌ ነው። ሰብስክራይብ ያላደርጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መንካት አትርሱ። እንዲሁ ደግሞ ቪዲዮ ከተመቻችሁ ከወደዳችሁት ላይክ እያደረጋችሁ ጠለፉ። ይጠቅማል ብላችሁ ካሰባችሁ ደግሞ ለምታውቋቸው ሼር አድርጉላቸው። በቀጥታ ወደ ዛሬው መረጃ እንለፍ። ከፌስቡክ ላይ ማንኛውንም ቪዲዮ እንዴት አድርገን በፈለግነው የጥራት ደረጃ ኳሊቲ ማለት ነው ማውረድ እንዴት እንደምንችል አሳያችኋለሁ። ቪዲዮውን ብቻ አይደለም ቪዲዮውን ደግሞ በድምፅ ብቻም ከፈለግን በድምፅ ብቻም እንዴት ማውረድ እንደምንችል አሁን አሳያችኋለሁ። እሱን ለማድረግ አንድ አፕሊኬሽን ያስፈልገናል። እዚህ ጋር እንደምታዩት ፋስት ጌት የሚሰኝ አፕሊኬሽን አለ። አፕሊኬሽኑን ቴሌግራም ቻናሌ ላይ ታገኙታላችሁ። ከዛ ላይ መጫን ትችላላችሁ። በቀጥታ ምንድን ነው የምናደርገው? ወደ ፌስቡክ ነው የምንገባው መጀመሪያ ማለት ነው። ለምሳሌ ዳውንሎድ ማድረግ የፈለግነውን የፌስቡክ ቪዲዮ ማለት ነው መጀመሪያ እንከፍተዋለን። ለምሳሌ እኔ ፌስቡክ ላይ ከምለቃቸው ቪዲዮዎች ማለት ነው አንዱን ከፍቼ ላሳያችሁ። ቪዲዮን ትከፍቱታላችሁ ማለት ነው። መጀመሪያ ላይ ከመጫናችሁ በፊት ልክ ቪዲዮን ስትከፍቱት እንደዚህ ነው ይመጣላችሁ። በላይት ለምትጠቀሙም በኖርማል ፌስቡክ ለምትጠቀሙም ሂደቱ ተመሳሳይ ነው። ከላይ ሶስት ነጠብጣብ ወይ ሶስት ሰረዝ ይመጣልናል። እሱን አንዴ እንነካለን ማለት ነው። ልክ ስንነካ ምን የሚል ይመጣልናል? ከዛ ውስጥ ኮፒ ሊንክ የሚል ኦፕሽን አለ ምርጫ ማለት ነው። ስለዚህ ኮፒ ሊንክ የሚለውን እንነካለን ማለት ነው። ከዛ አሁን በቀጥታ ሊንኩን ኮፒ ያደርግልናል ማለት ነው። ስለዚህ አሁን ምንድነው የምናደርገው? ወደ አፕሊኬሽኑ እንሄዳለን። ፋስት ጌት አፕሊኬሽኑን እንከፍተዋለን ስልካችን ላይ ከጫኑ በኋላ ማለት ነው። ልክ ስንከፍተው መጀመሪያ ላይ እንደዚህ ነው ይመጣልን። ኮንቲኒው የሚለውን እንነካለን ማለት ነው። ከዛ አሎ የሚለውን እንመርጣለን። ልክ አሎ የሚለውን ስንነካ በቀጥታ አሁን አፕሊኬሽኑ መክፈት ይጀምራል ማለት ነው። ማስታወቂያ ልክ እንደዚህ ሲመጣ ያው ቁጥሩ እስኪጨርስ እንጠብቀው። ማስታወቂያ ሲመጣ ክሎዝ ትሉት አላችሁ ማለት ነው። ስለዚህ አሁን ጎይት የሚለውን ይህን ከስር አንዴ እንነካለን ማለት ነው። አሁን እዚህ ጋር ምን መጣልን? ፔስት ፌስቡክ ቪዲዮ ሊንክ ሂር የሚላለ እንደምታዩት እዚህ ጋር ጫን ብላችሁ ትይዙና ፔስት የሚለውን ትነካላችሁ። ኮፒ ያደረጋችሁትን ሊንክ ማለት ነው። ከዛ ዳውንሎድ የሚል ምርጫ አለ እዚህ ጋር ዳውንሎድ የሚለውን ትነካላችሁ ማለት ነው። እንደምታዩት አሁን ሶስት አይነት ምርጫ አመጣልን፣ በኤችዲ ኳሊቲ፣ በመካከለኛ ኳሊቲ እና በድምፅ ብቻ። እንዲሁም ደግሞ አራተኛ እዚህ ጋር እዚሁ ኦንላይን ማየት ከፈለጋችሁ ብሎ ያመጣልን ማለት ነው። ስለዚህ እናንተ ማውረድ የፈለጋችሁትን ኳሊቲ ትመርጣላችሁ። በኤችዲ ከሆነ ኤችዲ፣ በድምፅ ብቻ ከሆነ በድምፅ፣ በመካከለኛ ከሆነ በመካከለኛ ጥራት ማለት ነው። እዛው ማየት ከፈለጋችሁ ደግሞ ወች የሚለውን ትነካላችሁ። ስለዚህ ዳውንሎድ የሚለውን ኳሊቲ ከመረጣችሁ በኋላ ለምሳሌ እኔ ኤችዲውን እነካለሁ። ኤችዲ ቪዲዮ ዳውንሎድ የሚለውን ነካው። ማስታወቂያ እንዲህ ሲመጣ ክሎዝ ታደርጋላችሁ። አሁን እኔ ያው 4G ነው የምጠቀመው። ስለዚህ እጅግ በጣም ፈጣን ስለሆነ ወዲያው ዳውንሎድ አድርጎታል። 1 ሜጋባይት ነው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ከዚህ እንወጣለን። ዳውንሎድ ያደረግነውን የት ነው የምናገኘው የሚለውን ላሳያችሁ። ከዚህ እንወጣና በቀጥታ ማለት ነው ወደ ፋይል ማናጀር እንገባለን ማለት ነው። ወደ ስልካችን ወይም ደግሞ ማይ ፋይልስ፣ ይኸው በቀጥታ ማይ ፋይልስ ላይ እንገባለን። ከዛ ቀፎ ላይ ወይም ሚሞሪ ላይ ነው የሚቀመጠው። አብዛኛውን ጊዜ የቀፎ ስቶሬጅ ላይ ነው የሚቀመጠው። ራሱ ፎልደር ክሬት አድርጎ ይቀመጣል። ለምሳሌ ፌስቡክ ዳውንሎድ የሚል ፎልደር አለ እዚህ ጋር እንደምታዩት፣ ፌስቡክ ዳውንሎድ ብሎ ፎልደር ይፈጥራል ማለት ነው። ስለዚህ አያችሁት፣ አሁን ዳውንሎድ አድርጎታል ማለት ነው ቪዲዮን። ስለዚህ እናንተ በፈለጋችሁት የጥራት ደረጃ ማንኛውንም የፌስቡክ ቪዲዮ በቀላሉ ልክ እንደዚህ ማውረድ እንችላለን ማለት ነው። ቪዲዮውን እንደወደዳችሁት እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት የአፕሊኬሽን መረጃ ይህን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።